ጤና ይስጥልን እንደምውላችኋል ውድ ተመልካቾቻችን ከአባይ ቴሌቪዥን የዕለተ ሐሙስ ጥር 30 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል በኢትዮጵያ ለ3 ሚሊዮን ዜጋዎች ድጋፍ ሊያደርግ መሆኑን የዓለም ምግብ ፕሮግራም ማስታወቁን የኢትዮጵያ ሲቪል ሰርቪስ ተቋም እንደ አዲስ እንዲደራጅ መጠየቁን እንዲሁም እስራኤል ሐማስ ያቀረበውን የተኩስ አቁም ስምምነት ቅድመ ሁኔታ ውድቅ ማድረጉን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች ይዘናል ዜናውን እየመራው ራቢያ ከድር ከናንተ ጋር ቆይታ አደርጋለሁ አብራችሁን ቆዩ ወደ ቀዳሚው መረጃ ስናልፍ በኢትዮጵያ ለ3 ሚሊዮን ዜጎች ድጋፍ ሊያደርግ መሆኑን ምግብ ፕሮግራም አስታውቋል ምግብ ፕሮግራም በሚቀጥሉት ሳምንት በትግራይ አፋር አማራና ሶማሌ ክልሎች ድጋፍ ለሚያስፈልጋቸው 3 ሚሊዮን ሰዎች ድጋፍ ሊያደርግ መሆኑን አስታውቋል ድርጅቱ በሰሜን ኢትዮጵያ የምግብ ዋስትና ችግር እየተባባሰ መሆኑን የገለጸ ሲሆን ሰራተኞቹ የምግብ ድጋፍ ለሚያስፈልጋቸው ዜጎች አስቸኳይ የምግብ እርዳታ ለማቅረብ ከፍተኛ ጥረት እያደረጉ መሆኑን ጠቁሟል ያለም የምግብ ፕሮግራም ባለፉት አሳስ ወር መጀመሪያ የምግብ አቅርቦ ስራውን እንደገጃ ከጀመረበት በኋላ በአፋር አማራ ትግራይና ሶማሌ ክልሎች ለ12 ሚሊዮን ሰዎች የምግብ እርዳታ ተደራሽ ማድረጉ ተገልጿል ድርጅቱ እስካሁን በአፋር በአማራ በትግራይና በሶማሌ ክልሎች ውስጥ 62 ሚሊዮን የሚጠጉ ተጋላይ ዜጎች በዲጂታል መመዝገቡን የገለጸ ሲሆን እስከ ሰኔ ወር ተጨማሪ 142 ሚሊዮን ዶላር እንደሚያስፈልገው ና የድጋፍ ፈንድ የማያገኝ ከሆነ በሚያዝያወር ለስደተኞች የሚያቀርበው እርዳታን ለማቋረጥ እንደሚገደድም አሳስበዋል የኢትዮጵያ ሲቪል ሰርቪስ ተቋም እንደ አዲስ እንዲደራሽ ተጠየቀ የኢትዮጵያ የሲቪል ሰርቪስ ተቋምና በስሩ ያለ መዋቅር የገለልተኝነት ችግር ያለበትና ፖለቲካዊ ጣልቃ ገብነት መሆኑን አንድ ጥናት አመላክቷል በአዲስ አበባ የሚገኘው መልካም አስተዳደር በአፍሪካ በተባለ የሲቪል ማህበረሰብ ድርጅት የተደረገውን ጥናት የሰሩት የህግ ባለሙያና አማካሪ የኢትዮጵያ ሲቪል ሰርቪስ ገለልተኝነቱን በማጣራቱ በአገልግሎቱ አሰጣጥ ላይ የተለያዩ ችግሮች እንደሚስተዋሉ አስተያየታቸውን ሰጥተዋል ተቋማዊ ልማት አደረጃጀቶችና አስተዳደር በኢትዮጵያ በሚል ርዕስ ተከታታይ ህዝባዊ ውይይቶችን የሚያካሂደው ድርጅቱ ለመነሻ ካሰለጠናቸው ጥናቶች አንዱ እንደሆነ የጠቀሰው ይህንን ጥናት ያደረጉት የህግ ባለሙያና አማካሪ አቶ ደበበ ሀይሉ ገብርኤል ናቸው አሁን የሚታዩ ችግሮች እንዲቀረፉ ተቋሙ እንደ አዲስ እንዲደራጅ ና ተጠሪነቱም ለህዝብ ተወካዮች ምክር ቤት እንዲሆን አተደበበ በጥናታቸው አመላክተዋል በጉዳዩ ላይ አስተያየታቸውን የሰጡ አንድ የዘርፉ ባለሙያ ደግሞ ሲቪል ሰርቪሱ ከፍተኛ የገለልተኝነት ችግር እንዳለበት የገለጸው አጠናክረው ተጠሪነቱ ለህዝብ ተወካዮች ምክር ቤት እንዲሆን በሚል በቀረበው ምክረ ሀሳብ ላይ ግን እንደማይስማሙ መናገራቸውን ቪኦኤ ዘግቧል በኢትዮጵያ በፌዴራል ና በክልል መስሪያ ቤቶች ውስጥ ሁለት ነጥብ የመንግስት ሰራተኞች እንዳሉ ከዚህ ቀደም አንድ ጥናት ማመላከቱ ይታወቃል በሀገር አቀፍ ደረጃ ጠቅላላ ሀኪሞች በቀዶ ህክምና እንዲያዋልዱ የሚያስችል ፕሮግራም ይፋ ተደረገ በሀገር አቀፍ ደረጃ ጠቅላላ ሀኪሞች በቀዶ ህክምና እንዲያዋልዱ የሚያስችል ፕሮግራም ይፋ መደረጉ ተገልጿል ጠቅላላ ሀኪሞች በቀዶ ህክምና እንዲያዋልዱ የሚያስችል የክህሎት ስልጠና ለመስጠትና በሰባ ጤና ጣቢያዎች ላይ አገልግሎት ለማስጀመር የሚያስችል ፕሮጀክት ይፋ መደረጉን የጤና ሚኒስቴር አስታውቋል ፕሮጀክቱ በተለይም የእናቶችንና የጨቅላ ህጻናትን ህይወት ሞት ከመቀነስ አንጻር ትልቅ ሚና ይጫወታል የተባለ ሲሆን ለጠቅላላ ሀኪሞች በተቀረጸው የስልጠና ማንዋል ጠለቅ ያለ የልምምድና የሜንቶርሺፕ ተግባር እየተከናወነ መሆኑ ተገልጿል በተጨማሪም በክልሎች በጤና ተቋማት በከፍተኛ ትምህርት ተቋማት በጤና ሙያ ማህበራትና በአጋር አካላት ጥምረት ክትትልና ድጋፍ የሚደረግበት ነው ተብሏል ፕሮግራሙ በጤና ሚኒስቴር በክልል ጤና ቢሮዎች ና በሄልዝገር ሲስተም ኢምፓክት ሲንዲኬር አፍሪካ የሚተገበር ሲሆን በነዚህ አካላት መካከል በዛሬ ሁለት የፊርማ ስነስርዓት ተከናውኗል። በወቅታዊ ሀገራዊ ጉዳይ ምክንያት ከወሊድ ጋር በተያዘ የእናቶችና የጨቅላ ህጻናት ህይወት ሞት ቁጥር ከፍተኛ ጭማሪ እያሳየ መሆኑ የሚገለጽ ሲሆን ይህ አዲስ ስምምነት የሚሞቱ ህጻናትና ጨቅላ ህጻናትን በመቀነስ ረገድ ከፍተኛ አስተዋጽኦ የሚያደርግ እንደሚሆንም ታምኖበታል የጤና እናት ወር በሚከበርበት በጥሩር ፕሮጀክቱ ይፋ መደረጉን የተናገሩት የጤና ሚኒስቴር ሚኒስትር ዶክተር ሊያ ታደሰ የህክምና አገልግሎት ጥራትን ከማሻሻል አንጻር በተለይም የእናቶችን ሞት ከመቀነስ አንጻር ፕሮጀክቱ ትልቅ ሚና እንደሚጫወት ተናግረዋል አክለውም በወሊድ ወቅት የሚሰጡ የቀዶ ህክምና አገልግሎቶች የእናቶችን ብቻ ሳይሆን የጨቅላ ህጻናትን ህይወት እንደሚታደግም ገልጸዋል በሱዳን በርካታ አካባቢዎች የኢንተርኔት አገልግሎት መቋረጡ ተነገረ በሱዳን ካለፈው አርብ ጀምሮ የኢንተርኔት አገልግሎት ማግኘት ፈታይ መሆኑን ነዋሪዎች የተናገሩ ሲሆን ችግሩ እየተባባሰ መሄዱን ገልጸዋል የኢንተርኔት ነጻነት ተቆጣጣሪው ኤንኢቲ ብሎከርስ በሱዳን የኢንተርኔት አገልግሎት መቋረጡን በኤክስ ገጹ ላይ አስታውቋል አሬሴፍ በበኩሉ በአብዛኛው በተቆጣጠራቸው የዳርፉር ኮርዶፍ ካርቱም አልጃዚራ ክልሎች የመገናኛ ስርዓት እንዲወድሙ አድርጎ ኢንተርኔት ያቋረጠው የሱዳን ጦር ነው በሚል መክሰሱን ሱዳን ትሪቡን ዘግቧል ኤንኤቲ ብሎከርስ በወጣው መግለጫ በሱዳን ዋነኛ የኢንተርኔት አቅራቢ ዛይን በአብዛኛው ስራ አቁሟል ብለዋል ዛይም በፌስቡክ ገጹ በወጣው መግለጫ እጅግ ከባድና አደገኛ በሆነ ሁኔታ ስራውን እያካሄደ መሆኑን ና የኔትወርክ መቆራረጡ ከቁጥጥሩ ውጭ መሆኑን ያስታወቀው የደቡብ አፍሪካ ኤምቲኤን ሱዳንና የሱዳን መንግስት ንብረት የሆነው ሱዳኒም ከአርብ ጀምሮ የኢንተርኔት አገልግሎት ለማቋረጥ መቸገሩ ተገልጿል የሱዳን መንግስት በበኩሉ ለኢንተርኔት አገልግሎት መቆራረጥ የፍጥኖ ድራሽ ኃይሉን ተጠያቂ ነው ሲል ከሷል አስረኛ ወሩን በያዘው ጦርነት የኢንተርኔት አገልግሎት መቋረጡ ለሱዳናውያን ሌላ ፈተና ጉዳይ ሆኗል የተባለው ጦርነቱ በቴሌኮም መሰረተ ልማቶች ላይ ከባድ ጉዳት እንዳደረሰም ተገልጿል ከ9 ሚሊዮን ሰዎች በላይ ማፈናቀሉ የተጠቀሰው የመንግስታቱ ድርጅት ከ25 ሚሊዮን በላይ ወይም የሱዳን ግማሽ ህዝብ እርዳታ ጠባቂ መሆኑን ጠቁሟል ድርጅቱ በቅርቡ ለሱዳን ፈጣን የሰብዊ ድጋፍ ለማድረስ አለም አቀፍ ማህበረሰብ የአራት ነጥብ አንድ ቢሊየን ዶላር ድጋፍ እንዲያደርገም ጥሪ ማቅረቡ ይታወሳል እስራኤል ሐማስ ያቀረበውን የተኩስ አቆም ስምምነት ቅድመ ሁኔታ ውድቅ አደረገች የእስራኤል ጠቅላይ ሚኒስቴር ቤንያሚን ኔታንያሁ ሐማስ ያቀረበውን የተኩስ አቆም ስምምነት ሀሳብ በወራት ውስጥ በጋዛ ሙሉ ድል መቀራጀት ይቻላል በማለት ሳይቀበሉት ቀሩ ኔታንያሁ ይህን ያሉት ሐማስ አዲስ ለቀረበው የተኩስ አቁም ስምምነት ምላሽ ለመስጠት ተከታታይ ጥያቄዎችን ማቅረቡን ተከትሎ ነው ጠቅላይ ሚኒስቴሩ ከቡድኑ ጋር የሚካሄደው ድርድር የትም አይደርስም ያሉ ሲሆን ሀማስ ያቀረበው ጥያቄም አስገራሚ ብለውታል በሁለቱ ወገኖች መካከል የተኩስ አቁም ስምምነት እንዲደረስ አሁንም ንግግሮች እንደቀጠሉ ነው ሆኖም ኔታንያሁ ረቡ ዕለት ለጋዜጠኞች በሰጡት መግለጫ ከድል ውጭ ሌላ አማራጭ የለም ሲሉ ተናግረዋል ሐማስ በጋዛ ነፍስ እንዲዘራ የምንፈቅድ ከሆነ በቀጣይ ለሚፈጸሙ ጭፍጨፋ ጥያቄው የጊዜ ጉዳይ ብቻ ነው ብለዋል የእስራኤል ባለስልጣናትም ሐማስ በራሱ ጊዜ ጦርነቱን ለማቆም የሚያደርገውን ጥረት ተቀባይነት የሌለው አድርገው ተመልክተውታል የሐማስ ከፍተኛ ባለስልጣናት ሳሚ አቡ ዙሁር ለሮይተርስ የዜና ወኪል እንደተናገሩት የኔታንያሁ ንግግር ፖለቲካዊ ድፍረት ያሉት ሲሆን ይህም በቀጠናው ያለው ግጭት እንዲቀጥል ያላቸውን ፍላጎት የሚያሳይ ነው ብለዋል አሜሪካም ጉዳዩን በሚመለከት እያጤነችበት መሆኑን አስታውቃለች የትውድራሽ ተመልካቾቻችን የተለያዩ መረጃዎችን ያደረስንበት የዜና ላፍታ የመረጃ ሰዓታችን ይህንን ይመስል ነበር በያላችሁበት መልካም ጊዜ